በመጨረሻም ኢትዮጵያ ለረጅም ዘመናት በመንግስት ብቻ ተይዘው የነበሩና አሁን ላይ ለግል ባለሀብቶች ክፍት ያደረጋቻቸውን መስኮች ተከትሎ ሊገጠም የሚችለውን ውድድር ለመቋቋም በቂ የሰለጠነ የሰው ኃይል ያስፈልጋታል የተባለበትን መድረክ እንመልከት። የሲባል የሰማነው መቀመጫውን ኬንያ ያደረገው ስትራትሞር ቢዝነስ ትምህርት ቤትና የኢትዮጵያው ካፒታል ቢዝነስ ትምህርት ቤት የቢዝነስ ትምህርት ስልጠና ለመስጠት የሚያስችላቸውን የመክፈቻ ስነ ስርዓት ባከናወኑበት ወቅት ነው። በዚህ መድረክ ላይ ከውጭ ኩባንያዎች መምጣት ጋር ተያይዞ የሚመጣ ውድድር ለማቋቋም ከዩኒቨርሲቲዎች ተመረቀው የሚወጡ ተማሪዎችን ብቻ ሳይሆን ስራ ላይ ያሉትንም ማብቃት እንደሚያስፈልግ ተገልጿል። We have a serious fundamental lack of human capital in this country. በሀገራችን በጣም ከፍተኛ የሆነ መሰረታዊ ስልጣን የሰል ችግር አለብን። ከዚህ አንጻር ሲታይ እኛ ዛሬ የምናደርገው ነገር ችግሩን ላይቀርፍ ይችላል። በውቅያኖስ ውስጥ ጠብታው እንደመጨመርንም ኢትዮጵያ ኢኮኖሚዋን ክፍት በማድረግ ላይ ነች። ቴሌኮም ተከፍቷል። የባንኩ ዘርፍና የካፒታል ገበያም እየተከፈተ ነው። ስለዚህ ከጥቂት አመታት በፊት የነበረውን ደህንነት ላናገኝ እንችላለን። የምንወዳደረው ከምርጦቹ ምርጦች ጋር ነው። እነሱ ወደ ሀገራችን የሚመጡት ገንዘብ ይዘው ብቻ አይደለም፣ ውቀታቸውን፣ ልምዳቸውን እንዲሁም የሰው ኃይላቸውን ይዘው ነው የሚመጡት። More than money, they will come with the know-how, the expertise, the capital, the resource, the human capital. እኛ እንደ ቀጣሪ ድርጅቶች ሰራተኞች ስንቀጥር ከዩኒቨርሲቲ በከፍተኛ ውጤት በማረግ የተመረቁትን እንኳን ሳይቀር ወደኛ ሲመጡ ደካማ የሆነ ክህሎት ስላላቸው እኛ እነሱን ልክ እንደ ትምህርት ቤት ማገልገል አለብን። ኢትዮጵያ በተለያዩ የኢኮኖሚ ዘርፎች የውጭ ሀገራት ድርጅቶች ሀገር ውስጥ ገብተው ኢንቨስት እንዲያደርጉ አዲስ አማራጮችን በተዘረጋም በተለያዩ የሥራ ዘርፎች ያለው የሰለጠነ የሰው ኃይልም በዛም ሆኖ በድርጅቶቹ ሥራ ላይ እንቅፋት ሊሆን እንደሚችልም ተገልጿል። ይህን ችግር ለመፍታት የትምህርት ተቋማት በየትምህርት ጥራት ላይ መስራት ያለባቸው ሲሆን ኢትዮጵያም ድርጅቶቹ ወደ ሀገር ውስጥ ከመግባታቸው በፊት የሰለጠነና ብቁ ባለሙያዎችን ማፍራት ላይ አስቀድማ መስራት እንዳለባት ተነግሯል። የዘነብ ኃይሉ ዘገባ ነው።